ጤና ይስጥልኝ ክቡራት ተመልካቾቻችን፣ ከሐረሪ ቴሌቪዥን የዕለተ ሰኞ ዜናዎቻችንን ወደ እናንተ እናደርሳለን። ከዜናዎቹ ጋር ቤተልሔም ደሴ። የሸንኮር ወረዳ ነዋሪዎች ለዘመናት ሲያነሱ የነበረውን የጤና ጣቢያ ጥያቄ የክልሉ መንግስት ምላሽ በመስጠቱ ደስተኛ መሆናቸውን ተናገሩ። ነዋሪዎቹ ይህንን የገለጹት ከሐረሪ ብዙኃን መገናኛ ኤጀንሲ ጋር ባደረጉት ቆይታ ነው። አሚር ኡስማን አነጋግሯቸዋል። ተጨማሪውን አዳነት አደሰ ያቀርበዋል። በሀገር አቀፍ ደረጃ መንግስት የጤናውን ተደራሽነት ለማህበረሰቡ ለማስፋፋት የተለያዩ ስትራቴጂዎች ተቀርጾ በመንቀሳቀስ ላይ ይገኛል። ከዚህ መካከል የጤና ኤክስቴንሽን ፓኬጅ አንዱ ነው። በጤና ኤክስቴንሽን ፓኬጅ ውስጥ ደግሞ በወረዳዎች ጤና ጣቢያዎች፣ በቀበሌ ደግሞ ጤና ኤክስቴንሽን መስፋፋት ላይ በሰፊ ተሰርቶበታል። በዚህም መሰረት በሐረሪ ክልል በሁሉም የገጠርና የከተማ ወረዳዎች ጤና ጣቢያዎች ተከፍቶ እየተሰራ ይገኛል። ነገር ግን በሸንኮር ወረዳ ነዋሪዎች ግን የጤና ጣቢያ አገልግሎት ተጠቃሚ መሆን አልቻሉም። ህብረተሰቡም ይህንን ቅሬታ በተመለከተ በተለያዩ ህዝባዊ መድረኮች ለወረዳው እና ለሚመለከተው አካላት ቅሬታቸውን ሲያቀርቡ የነበረ ቢሆንም ምንም አይነት ምላሽ ሳያገኙ ቀርተዋል። በትናንትናው ዕለት ግን ለዘመናት ቅሬታ ተመልሶ የጤና ጣቢያው አገልግሎት እንዲያገኙ የክልሉ ርዕሰ መስተዳደር ጥያቄያቸውን ስለፈታላቸው መደሰታቸውን ነዋሪዎቹ ተናግረዋል። ዱጋ ዳራን ተናቀጨሎ ገመኔ ጅራ እውነታው ዛሬ በጣም ተደስተናል። እስከ ዛሬ መንግስት አለ ብለን አላሰብንም። መንግስት አፋጣኝ ምላሽ ስለሰጠን እናመሰግናለን። ፋገለቶ ሙንጃ ነንከረክያ ናን በጣም ደስ አለን። በጣም እግዚአብሔርን እናመሰግናለን። ሰው አይደለም ሰውማ ሰጥቶታል። እግዚአብሔርን እናመሰግናለን። ነመከኛ ታጃጅለ ነመከ የሰዎቻችን ስለሚጠቅም በጣም ደስ ብሎናል። ቄሮችም ሰርተዋል፣ አባገዳዎችም ሰርተዋል። እጅግ ደስ ብሎናል። በዚሁ እንዲገፉበት ስል አድራያ ይገልጻሉ። ነዋሪዎቹ አክለውም የጤና ጣቢያ አገልግሎት እንዲያገኙ በተለያዩ ጊዜ ለታገሉ የወረዳ ነዋሪዎች ምስጋናም አቅርበዋል። የወረዳ ነዋሪዎቹ የአገር ሽማግሌዎችና የክልሉ ከፍተኛ ባለስልጣናት በተገኙበት የጤና ጣቢያ ቁልፍ ርክክብ የተካሄደ ሲሆን የክልሉ ጤና ቢሮ አስፈላጊ የሆኑ ግብዓቶችን ከክልሉ መንግስት ጋር በመሆን እንደሚያሟላ በዕለቱ ቃል መግባቱ የሚታወስ ነው። ደንን በመንከባከብ የአየር ንብረት ለውጥ ችግርን መከላከል እንዲቻል የህብረተሰቡን ግንዛቤ ማሳደግ ወሳኝ መሆኑን የኢትዮጵያ ብዝሃ ህይወት ኢንስቲትዩት አስታወቀ። ኢንስቲትዩቱ ከባሌና ሚደጋ ቶላ ከተውጣጡ የህብረተሰብ ክፍሎች ጋር በደን እንክብካቤ ዙሪያ ውይይት አካሂዷል። የሪፖርተራችን ዲኔ መሐመድ ዘገባን በተከታይነት ይቀርባል። የኢትዮጵያ ብዝሃ ህይወት ኢንስቲትዩት በሀገሪቷ ከተቋቋመ ጊዜ ጀምሮ ከብዝሃ ህይወት ጋር በተያያዘ በርካታ ስራዎች እየሰራ ሲሆን በተለይ የሀገሪቷን የደን ሀብት ቀደምት ወደነበረበት ቦታ እንዲመለስ ከፍተኛ ጥረት እያደረገ ይገኛል። ኢንስቲትዩቱ በተለይ አገር በቀል እጽዋቶች እንዳይጠፉ ከፍተኛ ጥረት እያደረገ ሲሆን ይህንንም ለማሳካት በተለያዩ የሀገሪቷ አካባቢዎች ቅርንጫፍ በመክፈትና ከተለያዩ መንግስታዊና መንግስታዊ ካልሆኑ አካላት ጋር በመሆን በዘርፉ ከፍተኛ ስራ እየሰራ ይገኛል። የኢትዮጵያ ብዝሃ ህይወት ኢንስቲትዩት ሀረር ቅርንጫፍ በ 2008 ዓመተ ምህረት ከተቋቋመ ጊዜ አንስቶ በምስራቁ የአገሪቱ አካባቢ ከተለያዩ ባለድርሻ አካላት ጋር በመሆን ዘርፈ ብዙ ስራዎችን እየሰራ ሲሆን በዚህም መሰረት የተፈጥሮ ሀብትን በተለይ ደንን መንከባከብ ላይ ከባቢሌና ሚደጋ ከተውጣጡ የህብረተሰብ ክፍሎችና ባለድርሻ አካላት ጋር ውይይት አካሂዷል። በውይይት መድረኩ ላይ የመክፈቻ ንግግር ያደረጉት የብዝሃ ህይወት ኢንስቲትዩት ዋና ዳይሬክተር አቶ መለሰ ማርዬ ኢንስቲትዩቱ በአዋጅ በተሰጠው ስልጣን መሰረት በተፈጥሮ ሀብት ዙሪያ በርካታ ስራዎችን እየሰራ መሆኑን በመጥቀስ የደን ሀብትን በማልማትና ህብረተሰቡን በዘርፉ ተጠቃሚ እንዲሆኑ በማድረግ ረገድ ከፍተኛ ስራ እየሰሩ መሆኑን ነው የገለጹት። በአዋጅ የተሰጠው ስልጣን አለው እና ለኢንስቲትዩቱ ማለት ነው። አንደኛ መጠበቅ ወይም ማንበር እንለዋለን፣ ኮንሰርቬሽን የሚባለው ነው። ሁለተኛ ዘለቄታዊ አጠቃቀም ማረጋገጥ ነው። ሶስተኛ ከጄኔቲክ ሀብቱ የሚገኘው ጥቅም ለህብረተሰቡ ወይም ለሀገሪቱ ፊታዊና ህብረተሰቡ እኩል ተጠቃሚ እንዲሆን ማድረግ ወይም ማረጋገጥ ነው። በአሁኑ ጊዜ የተለያዩ ብዝሃ ህይወት ላይ በተለያዩ ምክንያቶች ከፍተኛ አደጋዎች እየደረሰ ነው በማለት እነዚህን አደጋዎች መቀነስም ሆነ መከላከል የሚቻለው የህብረተሰቡ ግንዛቤ ካደገ ነው በማለት ተናግረዋል። በአሁን ሰዓት በብዙ መንገድ የኢትዮጵያ ብዝሃ ህይወት ሀብት ላይ ብዙ የመመናመን ጥቃቶች ወይም ተግዳሮቶች እየደረሱ ነው ያሉት እና ከዛው አንዱ ሰው ሰራሽ በሆነ ሂደት ነው። ለምሳሌ የደኖች መጨፍጨፍ፣ መመናመን ሂደት፣ መሬት የግጦሽ መሬት ማስፋፋት ሊሆን ይችላል፣ የእርሻ መሬት ማስፋፋት ሊሆን ይችላል፣ ለተለያዩ ጉዳዮች ማለት ነው። እና ለዛ ግንዛቤ መፍጠሩ የመጀመሪያው ነው ብለን ነው የጀመርነው።
ለመጠበቁ ብቻችን እዚህ ሆነን ምንም የምንጠብቀው ነገር የለም ከማህበረሰቡ ጋር ነው። ስለዚህ ማህበረሰቡ እንዲጠብቅ ምን መደረግ አለበት? ግንዛቤ መፈጠር መቻል አለበት ማለት ነው። እና እዚህም አሁን ዛሬ መጥተን እያደረግን ያለ ነው ግንዛቤ መፍጠር። ከዛ ጋር ያለው አሁን ዝሆኖች እዚህ አሉን፣ ሌላ ቦታ ደግሞ ሌላ የተሰማራ አካል አለ። ብዙ ብዙ ቦታዎች አሉን እና የምንዘራው እዚህ አሁን ዝሆኖች በሚጠበቁበት ሰዓት እዛ ቁጭ ብሎ ኢንስቲትዩቱ ወይም የአካባቢ የደን እና አካባቢ የአየር ለውጥ ቢሮዎች የዞን ወይም የወረዳ ብቻቸውን አይደለም የሚሰሩት። ይሄን የሚጠብቀው ህዝቡ የራሴ ነው የራሴ ሀብት ነው፣ ይሄ ቢበላሽ ቢጠፋ ነገ ጉዳቱ በእኛ ላይ ነው የሚለው ነገር ግንዛቤ ሊወስድ ይገባል። እና ስለዚህ ህዝቡ ጠበቀ ማለት ኖርማሊ የጥበቃው የኮንሰርቬሽኑ ሂደት የሚጠበቅ ይሆናል። ለዛ ነው ግንዛቤ ለመፍጠር። በንግግራቸው መጨረሻም አቶ መለሰ ብዝሃ ህይወት ላይ በተለይ በደን ሀብት ላይ የሚደርሰው አደጋ በህብረተሰቡ ላይ ከፍተኛ ችግር ስለሚያስከትል ደን መንከባከብ ላይ ግንዛቤያቸውን ለማሳደግ ሊሰራበት ይገባል ብለዋል። ያ በጣም አመሰግናለሁ። ለማህበረሰቡ የመጨረሻ መልእክት የማስተላልፈው ምንድን ነው፣ ይህ ሀብት በአሁኑ ሰዓት ተግዳሮቶች ብዙ አሉን። የህዝብ ቁጥር መጨመሩም አንዱ ነው። የብዝሃ ህይወት ሀብት ጠፋ ማለት እኛ ራሳችን ጠፋን ነው። ፈረንጆች የሚሉት ነገር አለ። አሁን የምንጠቀመው በእጃችን ያለ ሀብት ስለ ብዝሃ ህይወት ሲናገሩ ከልጆቻችን የተዋስነው ነው የሚሉት። ስለዚህ አሁን እኛም እንደዚህ አይነት ግንዛቤ ሊኖረን ይገባል። አባቶቻችን ያቆዩትን እኛ ስንጠቀም ቆይተናል። አሁን እኮ ያለን ሀብት የልጆቻችን ነው። አሁን ዛሬ እየተጠቀምን ለልጆቻችንም ብናስብ ጥሩ ነው። ስለዚህ ይሄ ሀብቱ እንዳይወድም እንዳይጠፋ የሁሉ ህዝብ ወይም ማህበረሰብ አካል ርብርብ ማድረግ ይጠበቅበታል። ስለዚህ ለዛ አደራ ይላለው። አመሰግናለሁ። የምስራቅ ሐረርጌ ዞን አካባቢ ጥበቃ ባለስልጣን ኃላፊ የሆኑት ወይዘሮ ሚስኪ መሐመድ በበኩላቸው በአሁኑ ጊዜ እየተመናመነ ያለው የደን ሀብታችንን በመንከባከብ ለትውልድ ማቆየት ይኖርብናል በማለት ለዚህም የሁሉም ህብረተሰብ ኃላፊነት እንደሆነም ገልጸዋል። ቢኔሲ ቦሰና ጎዲነ ኬኛ ከይሰጅም በአሁን ጊዜ በአካባቢያችን በተፈጥሮ ሀብት ላይ እየደረሰ ባለው ጉዳት ለቀጣይ ትውልድ ማስተላለፍ መቻሉ ላይ ስጋት አለ። ስለዚህም የተፈጥሮ ሀብት በተለይ ደንን ለቀጣይ ትውልድ ለማስተላለፍም ሆነ በዘርፉ ህብረተሰቡ ተጠቃሚ እንዲሆን አስፈላጊውን እንክብካቤ የማድረጉ ጉዳይ የሁላችንም ኃላፊነት ነው። የአካባቢውን የደን ሀብት ለመንከባከብና ለማልማት ከተለያዩ አባላትና ባለድርሻ አካላት ጋር በቅንጅት እንሰራለን ሲሉም ተናግረዋል። የተፈጥሮ ሀብት መኖር ለሰው ልጅ ኑሮ እጅግ በጣም አስፈላጊ ነው። ስለዚህም መንከባከብና መልሶ ማልማት የሁላችንም ግዴታ ነው። በዘርፉ ከባለድርሻ አካላት ጋር ተቀናይተን ልንሰራ ይገባል። የውይይቱ ተሳታፊዎች በበኩላቸው በውይይቱ ላይ ጥሩ ግንዛቤ ማግኘታቸውን በመጥቀስ ደን ላይ የሚደርሰውን አደጋ በህይወታቸው ላይም ችግር እየፈጠረ መሆኑን ገልጸዋል። ዋይ ጉምሰናን ነው ከናላል ጊዜ ህዱ ኩኑን ሱደቡዳን ከደም መጨፍጨፍ ጋር ተያይዞ ከብቶቻችን እግጦች በማጣት እየተጎዱ ነው። ስለዚህም ህብረተሰቡ በባለቤትነት መንገድ ሀብቱን መንከባከብ አለበት እላለሁ። የተፈጥሮ ሀብትን መንከባከብ አለበት ብዬ እገምታለሁ። ኩኒ ኩበኖን ሻን ዱራን ቀባን ድለስ እንጅሩ ትርቴ አደብሰንኛቸው ትርቴ ቀደም ሲል በዘርፉ ይህን ያህል ግንዛቤ አልነበረንም። አሁን ተቋም እየሰራ ባለው ስራ መሻሻል ይታያል። ያገኙትን ግንዛቤ በአግባቡ ተግባራዊ እንደሚያደርጉም ተሳታፊዎቹ ተናግረዋል። አምሲን ሀዋሳ ደበርሱ ርባዱ ከይሰቱ ኩበና ከና ጅልቀባቲ አማስ ዲቤ ከንንገቡ እስከታች ህብረተሰቡ ዘንድ ግንዛቤ እንዲፈጠር መስራት ይኖርበታል። ምክንያቱም ባለማወቅ ብዙ ጉዳት እያደረሰ ስለሆነ ዋናማ ጀለዴ መንቡልቲ ዋጥቆ ኤደናት ይብጀቻ ህብረተሰቡ በዘርፉ ብዙ ግንዛቤ ስለሌለው ለቀላል ነገር ብሎ ከባዱ ነገር እያጣ ይገኛል። ለምሳሌ ከሰል ለማምረት ሲል ለሰው ልጅ ህይወት ብዙ ፋይዳ ያለውን ደን እያወደመ ይገኛል። ስለዚህም እኛም ችግር ላይ ወርቅን ቀጣይ ትውልድም ችግር ላይ እንዳይወርቅ መስራት ይኖርብናል። ህጻናትና ወጣቶች በመልካም ስነ ምግባር ማሳደግ ከሙስና የጸዳ ሀገር ለመገንባት መሰረት መሆኑ ተገለጸ። የሐረሪ ክልል የስነ ምግባርና ጸረ ሙስና ኮሚሽን የግንዛቤ ማስጨበጫ ስልጠና ለሐረር ከፍተኛ ሁለተኛ ደረጃ ትምህርት ቤት ተማሪዎች ሰጥቷል። የሪፖርተራችን ቡላነ ዲን ዘገባ አያንቱ አህመድ ታቀርባለች።
የህብረተሰባችንን አብዛኛው እጅ የሚይዘው የህፃናትና ወጣቶች ክፍል እንደሆነ የሚታወቅ ነው። ህብረተሰቡ ለዚህ በሀገር እድገት ውስጥ አምራች ለሆነና ለሚለውጠው ኃይል መልካም ስነ ምግባር የማውረስ ከፍተኛ ኃላፊነት አለበት። የሀገር ፍቅር ያለው ዜጋ ለማፍራት ስነ ምግባር ከቤተሰብ የሚጀምር ሲሆን የሰለጠነና ኃላፊነቱን የሚወጣ ትውልድ ለመፍጠር አሳዳጊዎችና ትምህርት ቤቶች የማስተካከያ መሰረት እንደሆኑ ነው የተገለጸው። የሐረሪ ክልል ስነ ምግባርና ጸረ ሙስና ኮሚሽን ከተለያዩ ሀገራት በተወሰደ ልምድ መሰረት ሙስናን ከስር መሰረቱ ለመቅረፍ ሙስናን የሚጸየፍ ትውልድ ለማፍራት እየሰራ ይገኛል። በአሁን ጊዜ በክልሉ በሚገኙ ሁሉም ትምህርት ቤቶች ስልጠናው እየተሰጠ ሲሆን በዛሬው ዕለትም በሐረር ከፍተኛ ሁለተኛ ደረጃ ትምህርት ቤት ስልጠናው በመሰጠት ላይ ይገኛል። ስልጠናውን የሰጡት በሐረሪ ክልል የትምህርት ቢሮ የመምህራን ልማት ዋና ስራ ሂደት አቶ ጃሚ መሐመድ ትምህርት ቤቶች የዜጎችን ስብዕና የመቅረጫ ስፍራዎች እንደሆኑ በመግለጽ ሙስናን የሚጸየፍና አደጋን የሚሸከም ትውልድ ማፍራት ተገቢ ነው ብለዋል። አቶ ጃሚ ያክለውም 12ቱን የስነ ምግባር መርሆች ተማሪዎች ተገንዝበው በሙስና እየተቸገረች ያለችን ሀገር ለመታደግ እንዲችሉ አቅማቸውን ለማሳደግ እንሰራለን ብለዋል። በመጨረሻም የግንዛቤው ማስጨበጫ ስልጠናው በክልሉ በሚገኙ አብዛኛው ትምህርት ቤቶች ተሰጥቶ ጥቂት ትምህርት ቤት ብቻ የቀሩ መሆናቸውን ጠቁመው ስልጠናው እስከ አርብ ዕለት ድረስ የሚቀጥል መሆኑን ገልጸዋል። ከሐረሪ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎች የተከታተላችሁን ይመስል ነበረ። ቀሪ ዝግጅቶቻችን ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ቆይታ።